ሰላም የገበያ ሚዲያ ተመልካቾቻችን እንደምን አላችሁ? በዛሬው መረጃችን ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ መግባቷን አስመልክቶ ከጠቅላይ ሚኒስትር ጽፈት ቤት የወጣው ሙሉ መግለጫ እናቀርብላችኋለን። መግለጫውን እንድትከታተሉ ስንጋብዛችሁ በአክብሮት ነው። በቀጥታ ወደ ሙሉ መግለጫው። ሐምሌ 21 2016 ዓ.ም ተመረጠ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ መግባቷን ጠቅላይ ሚኒስትር አብይ አህመድ አስታውቋል። የ2010 ዓ.ም የፖለቲካ ለውጥን ተከትሎ መንግስት አያሌ የኢኮኖሚ ማሻሻያ ተግባራትን አከናውኗል። ባለፉት ጊዜያት የተከማቹ የኢኮኖሚ መዋቅራዊ ችግሮችን ለመፍታት ያለፉት 6 ዓመታት ማሻሻያዎች ሲደረግ እንደቆየም ይታወቃል። የዕዳ ጫና፣ ገና ብዙ ስራ የሚፈልገው የዋጋ ንረት፣ ስራ አጥነት፣ አዝጋሚ የኢኮኖሚ መዋቅራዊ ለውጥ፣ ዝቅተኛ የዘርፎች ምርታማነት፣ ዝቅተኛ የልማት ፕሮጀክት አፈጻጸምና የሀብት ብክነት የተረከባቸው ዋና ዋና የኢኮኖሚ እዳዎች ናቸው። የፖሊሲና የህግ ማሻሻያ ሂደቶች ኢኮኖሚው ወደ ተረጋጋ የማክሮ ኢኮኖሚ ሁኔታ እንዲሸጋገር አዲስ ተስፋ አምጥቷል። በ2011 በጀት ዓመት ወደ ትግበራ የገባው የመጀመሪያው ምዕራፍ የሀገር በቀል የኢኮኖሚ ማሻሻያ ፕሮግራም ብዙ የፖሊሲ ሐሳቦችን በውስጡ ያካተተና መጠነ ሰፊ የኢኮኖሚ ዓላማዎችንና ግቦችንም ያሳካ ነበር። ቀሪ ስራዎች ቢኖሩም የማክሮ ኢኮኖሚ ሚዛን መዛባትን ለማረም፣ የዕዳ ጫናን ለማቃለል፣ የሀገር ውስጥ የማምረት አቅምን ለማሳደግ፣ የኢኮኖሚ እድገት ምንጮችን ለማስፋፋት፣ የስራ ዕድሎችን ለመፍጠርና መዋቅራዊ ማነቆችን ለማረም በተደረገው ጥረት ውጤቶችም ተገኝተዋል። ኢትዮጵያ ባለፉት 6 ዓመታት ቀጣይነት ያለው የኢኮኖሚ እድገትን በማስመዝገብ በዓለም ፈጣን የኢኮኖሚ እድገት እያሳዩ ካለ ሀገራት አንዷ ሆናለች። ከ2010 እስከ 2015 ባሉት በጀት ዓመታት በአማካኝ የሀገር ውስጥ ምርት እድገት 7.1% ደርሷል። በዚህም ሀገራችን በአፍሪካ ኢኮኖሚ ምህዳር ጉልህ ሚና ያላት ሀገር ለመሆን በቅታለች። ዘላቂ የልማት ግቦችን ለማሳካት ያላትን ቁርጠኝነት ማሳይታለች። ኢትዮጵያ ከምስራቅ አፍሪካ ትልቁን ኢኮኖሚ ገንብታለች። ከሰሃራ በታች ካሉ አፍሪካ ሀገራትም የሶስተኛውን ትልቁ ኢኮኖሚ ባለቤትም ሆናለች። መንግስት የግብር ገቢ የመሰባሰብ አቅሙንም ተሻሽሏል። በቅርቡ የጸደቀው ሁለተኛው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ ፕሮግራም ቀሪ የማክሮ ኢኮኖሚ ማሻሻያ ስራዎችን ለማጠናቀቅ መንግስት ያለውን ቁርጠኝነትም የሚያረጋግጥ ነው። ይህ ፕሮግራም በአራት ምሰሶዎች ላይ የተገነባ ነው። አንደኛ፣ የማክሮ ኢኮኖሚ መረጋጋትንና ዘላቂነትን የሚደግፍ ዘመናዊና ጤናማ የማክሮ ኢኮኖሚ ፖሊሲ ማዕቀፍን መመስረት ነው። ሁለተኛ፣ ፈጠራን የሚያበረታታ ምቹ የኢንቨስትመንትና የንግድ ዘርፍ ከባቢና ተወዳዳሪነትን ማሳደግ ነው። ሶስተኛ፣ የሀገር ውስጥ ምርትና ምርታማነትን አቅም ማጠናከርና ጥራት ያለውን አገልግሎት በብቃት ለማቅረብ የመንግስት አቅም ማሳደግ ናቸው። የኢኮኖሚ ማሻሻያ አጀንዳችንን ለጠንካራ በግሉ ዘርፍ ለሚመራ ሁሉን አቀፍ የኢኮኖሚ እድገትና የስራ ዕድል ፈጠራ መሰረት ይሆናል። ፕሮግራሙ በሚተገበርበት ወቅት ከፍተኛና የተረጋጋ የኢኮኖሚ እድገትና ነጠላ አሃዝ የዋጋ ግሽበት ይኖራልም ተብሎ ግብ ተቀምጧል። የውጭ ምንዛሪ መዛባትን በማስተካከል፣ የፋይናንስ ዘርፉን ይበልጥ በማጠናከር፣ የዋጋ ንረትን በመቆጣጠር፣ የታክስ ገቢን በማሳደግ፣ የመንግስትን ኢንቨስትመንት ውጤታማነት በማሻሻል፣ የመንግስትን ዕዳ ዘላቂነትን በማረጋገጥ፣ የባንክ ዘርፍን ተወዳዳሪነትንና ጤናማነትን በማጎልበትና የንግድና ኢንቨስትመንት ከባቢን በማሻሻል በዓለም አቀፍ ደረጃ ዘመናዊና ተወዳዳሪ የኢኮኖሚ ስርዓት ለመገንባት ትልቅ አገራዊ ግብ ተቀምጧል። ባለፉት ዓመታት ለሀገር በቀል የኢኮኖሚ ማሻሻያ ፕሮግራማችን ትግበራ ከፍተኛ የፋይናንስ ድጋፍ ማሰባሰቢያ ጥረቶችንና ድርድሮችም ሲደረጉ ቆይቷል። ድርድሮቹ የኢትዮጵያ ብሔራዊን ጥቅም የሚያስጠብቁና የዜጎቻችንን ተጠቃሚነት የሚያረጋግጡ መሆኑን ለማረጋገጥ በእውቀትና በብስለት እንዲመሩ ተደርገዋል። በዚህም መሰረት ባስቀመጥናቸው ዋና ዋና የማክሮ ኢኮኖሚ ዓላማዎችና የፖሊሲ ማሻሻያዎች ቅድመ ተከተል መሰረት ስምምነት ላይ ለመደረስም ተችሏል። ይህ የማክሮ ኢኮኖሚ ማሻሻያ በዓለም አቀፍ የገንዘብ ድርጅት፣ በዓለም ባንክና በሌሎች ወሳኝ የልማት አጋሮቻችን የሚደገፍ ነው። የተመሰረተውም በሀገር በቀል የኢኮኖሚ ማሻሻያ ፕሮግራማችንና በመካከለኛው ዘመን የኢንቨስትመንትና የልማት እቅዶቻችን ላይ ነው። የማክሮ ኢኮኖሚ ማሻሻያ ፕሮግራሙ ቁልፍ ዓላማዎችና ግቦች አንደኛ፣ የውጭ ምንዛሬ መዛባትን ማስተካከልና የረጅም ጊዜ የውጭ ክፍያ ሚዛን ጉድለት ችግሮችን መፍታት ነው። ሁለተኛ፣ የገንዘብ ፖሊሲ ማዕቀፉን በማዘመን የዋጋ ንረትን መቀነስ ነው። ሶስተኛ፣ የዕዳ ተጋላጭነትን በመፍታትና የሀገር ውስጥ ገቢን በማሳደግ ሀገራዊ የልማት ፍላጎታችንን በሀገር ውስጥ አቅም ለማሳካት ምቹ መደላደልን መፍጠር ነው።
አራተኛ የፋይናንስ ዘርፉን አካታችነት ተወዳዳሪነትና ጤናማነትን ማጠናከርና የመንግስት አገልግሎት አሰጣጥን በማሻሻል የአየር ንብረት ለውጥን በመቋቋምና የምግብ ሉዓላዊነትን በማረጋጋት ጠንካራ አካታችነትና ዘላቂ የኢኮኖሚ ስርዓትን መገንባት ናቸው። ከላይ የተዘረዘሩትን ግቦችን ለማሳካት የሀገር ውስጥ ተቋማትን ማጠናከርና የሀገር ውስጥና ዓለም አቀፍ ባለድርሻ አካላትን በፖሊሲ ማሻሻያ አተገባበሩ ላይ በማሳተፍና ግልጽነትን ለመፍጠርም ተችሏል። ይህም ሀገራችን ከፖሊሲ ማሻሻያ ፕሮግራሙ ጋር ተያይዞ የሚመጡ አዳዲስ የልማት ፋይናንስ፣ የንግድና የኢንቨስትመንት እድሎችን በአግባቡ እንድትጠቀምም ያስችላታል። እንዲህ ያለ የትብብር አጋርነትና ቅንጅት ሀገራዊ የግሉን ዘርፍ የሚመራ የእድገት አቅጣጫ እንዲሳካ ለማድረግ ለግሉ ዘርፍ መጠነ ሰፊ እድሎችንም ይፈጥራል። የማክሮ ኢኮኖሚ ማሻሻያዎቹ ዋና ዋና እርምጃዎችንና የሚጠበቁ ሀገራዊ ፋይዳዎችን በተመለከተ በዓለም አቀፍ የገንዘብ ድርጅት፣ በዓለም ባንክና በሌሎች ወሳኝ የልማት አጋሮቻችን የሚደገፍ የኢኮኖሚ ማሻሻያ ፕሮግራማችንን ለሀገራችን ኢኮኖሚ በርካታ ጥቅሞችንና ውጤቶችን እንደሚያስገኝም ይጠበቃል። የማክሮ ኢኮኖሚ ፖሊሲ ማሻሻያዎች ዋና ዋና የፖሊሲ እርምጃዎችንና የሚጠበቁ ሀገራዊ ፋይዳዎች የሚከተሉት ናቸው። በገበያ ላይ ተመሰረተ የውጭ ምንዛሪ ተመን አንደኛው ነው። የውጭ ምንዛሪ ግብይት በገበያ አማካኝነት እንዲበየን የማድረግ ሂደት ነው። በገበያ ላይ ተመሰረተ የውጭ ምንዛሪ ተመንን ማረጋጋት በአቅርቦትና በፍላጎት መካከል ያለውን የውጭ ምንዛሪ መዛባት ለማስተካከልም ይረዳል። የገቢና የወጪ ሸቀጦችንና አገልግሎቶችን የዋጋ ንረትም ከገበያው እነታዎች ጋር እንዲጣጣሙ ያስችላል። በክፍያ ሚዛን ላይ ያለውን አለመጣጣምንም ለማስተካከል ይረዳል። ሌሎችም ጥቅሞችም አሉት። በወለድ ተመን ላይ የተመሰረተ የገንዘብ ፖሊሲ ስርዓት ሌላኛው ቁልፍ የማክሮ ኢኮኖሚ ፖሊሲ የማሻሻያ እርምጃ የገንዘብ ፖሊሲ ማዕቀፉን ማዘመን ነው። የሶስት ዓመታት የብሔራዊ ባንክ ስትራቴጂክ እቅድ ዝቅተኛና የተረጋጋ የዋጋ ንረት መኖሩን ማረጋገጥ እንደመሆኑ መጠን ባንኩ ከንግድ ባንኮችና በሚያደርገው የንግድ ግብይት በወለድ ተመን ላይ የተመሰረተ የገንዘብ ፖሊሲ ስርዓት እንዲፈጠር ቅድሚያ ይሰጣል። የኢትዮጵያ ብሔራዊ ባንክ ይህንን የፖሊሲ ማሻሻያ ትግበራም ጀምሯል። የፊስካል ፖሊሲ ማሻሻያ ደግሞ ሌላኛው ነው። የፊስካል ፖሊሲ ማሻሻያ የመንግስት ፋይናንስ ጫናዎችን እንዲቀንሱ ያደርጋል። ከላይ ከተጠቀሱት የገንዘብ ፖሊሲ ማሻሻያዎች ጋር ትክክለኛው የፖሊሲ መስተጋብርን በመፍጠር ማክሮ ኢኮኖሚውን እንዲረጋጋ ያደርገዋል። የፊስካል ፖሊሲ ማሻሻያ ዋና ትኩረቱ የመንግስት ገቢ ማሳደግ፣ የመንግስት ወጪና የድጎማ ስርዓትን ውጤታማ ማድረግ፣ በጡረታ ፈንድ ስርዓቶች ላይ መዋቅራዊ ማሻሻያዎችን መተግበር፣ የመንግስት የልማት ድርጅቶችን ውጤታማና ተወዳዳሪ ማድረግ እንዲሁም ደግሞ የመንግስት ብድር አስተዳደር ውጤታማና ዘላቂ እንዲሆን ማረጋገጥ ናቸው። እነዚህ እርምጃዎች የበጀት አስተዳደር ውጤታማነትንና የመንግስትን ዕዳ ተጋላጭነትን ያሻሽላሉ። በዚህም የተነሳ የልማት ፋይናንስ አማራጮቻችንን ያሰፋሉ። እንዲሁም ሀገራዊ የልማት ፍላጎታችንን በሀገራችን ውስጥ አቅም ለማሳካትም ምቹ መደላደልን ይፈጥራሉ። የልማት ፋይናንስ እድሎችንና ከመንግስት ዕዳ አስተዳደር ማሻሻያዎች ከዓለም አቀፍ የገንዘብ ድርጅት ጋር በተደረገው የመግባቢያ ስምምነት መሰረት ከተለያዩ አበዳሪዎቻችን ጋር በመነጋገር ከፍተኛ የዕዳ ማሻሻያዎችን እርምጃዎችን ለመውሰድም እየተሰራ ነው። በሌላ በኩል ይህ የፖሊሲ ማሻሻያ ፕሮግራም ኢትዮጵያ አዳዲስ የልማት ፋይናንስ አቅርቦት በተለይም ከዓለም ባንክ፣ ከሌሎች የልማት ፋይናንስ አቅራቢ ባንኮች እና ከሁለትዮሽ አበዳሪ ድርጅቶች እንድታገኝ መንገድም ይከፍታል። በዚህም መሰረት ሀገራችን በአጠቃላይ በማክሮ ኢኮኖሚ ማሻሻያ ፕሮግራሙ ትግበራ መሰረት በቀጥታና በተዘዋዋሪ መንገድ ብዙ ቢሊዮን ዶላር ታገኛለች። ይህም የማክሮ ኢኮኖሚ ማሻሻያው እየተጠበቁ ካሉ ከሌሎች የልማት አጋሮቻችን ተጨማሪ የፋይናንስ ድጋፍን ለማሰባሰብም ያግዛታል። በመጨረሻም የማክሮ ኢኮኖሚ ማሻሻያ ፕሮግራሙን በብቃትና በውጤታማነት ለመተግበር መንግስት ቁልፍ ስትራቴጂካዊ አቅጣጫዎችንም አስቀምጧል። ከላይ የተዘረዘሩት ዋና ዋና የፖሊሲ እርምጃዎች ከአጠቃላይ ሀገራዊ የረጅምና የመካከለኛ ዘመን የልማት እቅዶች ጋር ተጣጥመው ይከናወናሉ። እንዲሁም የኢትዮጵያን ብሔራዊ ጥቅም በሚያስጠብቅና የዜጎችን ተጠቃሚነት በሚያረጋግጥ መልኩ እንዲተገበር መንግስት ከፍተኛ የክትትልና የድጋፍ ማዕቀፎችንም ይዘረጋል። ለዚህም በሁሉም በሚመለከታቸው የሚኒስቴር መስሪያ ቤቶችና በመንግስታዊ ተቋማት በኩል አስፈላጊ ክትትልና ድጋፍም ይደረጋል። በሁሉም በሚመለከታቸው ተቋማት በኩል የፖሊሲ ትግበራ አፈጻጸም ወጥነት እንዲኖር
መንግስት አንካራ የፖሊሲ ማሻሻያ አመራር መኖሩንም ያረጋግጣል። በሌላ በኩል መንግስት እንደ ኢትዮጵያ ብሔራዊ ባንክ የገንዘብ ሚኒስተርና የፕላንና ልማት ሚኒስተር ላሉ ቁልፍ የማክሮ ኢኮኖሚ ተቋማት ድጋፍ በማድረግ ተቋማዊ አቅምንም ያጠናክራል። እነዚህ ተቋማት የማክሮ ኢኮኖሚ ፖሊሲዎችን በማውጣት በመተግበር እንዲሁም ተጽዕኖአቸውን በመከታተልና በመገምገም ወሳኝ ሚና ይጫወታሉ። በተመሳሳይ መልኩ መንግስት ለማክሮ ኢኮኖሚ ማሻሻያ ፕሮግራሙ ድጋፍን ለመሰብሰብ ከሁሉም ባለድርሻ አካላት ጋር ግልጽነት ያለው ግንኙነትም ይፈጥራል። በተጨማሪም ተጋላጭ የህብረተሰብ ክፍሎችን ለመደገፍ የሚያስችሉ ተግባራትን ያከናውናል። የማህበራዊ ሴፍቲኔት ፕሮግራም ድጎማዎችንም ያደርግላቸዋል። ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች የማክሮ ኢኮኖሚ ማሻሻያዎቹ ሊያስከትሉ ከሚችሉት የአጭር ጊዜ አሉታዊ ተጽዕኖች ለመጠበቅ አስፈላጊውን የደሞዝ ድጎማና ማሻሻያዎችን ለተወሰኑ ጊዜያት ያደርጋል። የነዳጅ ዋጋ ጭማሪውንም መንግስት በከፊል የሚደጉም ይሆናል። የማክሮ ኢኮኖሚ ማሻሻያው ሂደት ቀጣይነት ያለው ግምገማም ይደረግለታል። መንግስት በወቅታዊ መረጃዎች ላይ በመመስረት በፕሮግራሙ ላይ ወቅታዊ አስፈላጊና ተገማች የፖሊሲ ማስተካከያዎችንም ያደርጋል። የማክሮ ኢኮኖሚ ማሻሻያ ሂደትን ተከትሎ በኢኮኖሚ ውስጥ ሊከሰት የሚችለውን የመልካም አስተዳደር ብልሹነትንና ህገወጥነትን ለመከላከል መንግስት የነቃ ቁጥጥር በማድረግ እርምጃ ይወስዳል። የማክሮ ኢኮኖሚ ሪፎርሙን በተመለከተ ሌሎች ዝርዝር ጉዳዮችን በገንዘብ ሚኒስተርና በብሔራዊ ባንክ በኩል በየጊዜው የሚገለጹ ይሆናል። ውድ የገበያ ሚዲያ ቤተሰቦቻችን ለላቱ ያዝንላችሁ መረጃ ይህንን ይመስሉ ነበር። በሌላ የቢዝነስ መረጃ ዳግም እስከምንገናኝ በያላችሁበት ሰናይ ጊዜ።